ተመልካቾቼ እንደምን አላችሁ እንዴት ከረማችሁ አሁን የምንሰራው የተልባ ፍትፍትን ነው የተልባ ፍትፍትን ለመስራት ምን ያስፈልገናል አጥብቀን የተከተፈ ቀይ ሽንኩርት ቃሪያ ሚጥሚጣ ተቆልቶ የተወቀጠ ወይም የተፈጨ ተልባ ጨው እዚህ መበጥበጫ ጎድጎድ ያለ ቀንድ ይመቸን ይሄኛው ውሃ እንጀራ ያስፈልገናል ማለት ነው ከመፈትፈቴ በፊት ስለተልባ ጥቅም ያው ማንም ሰው የሚያውቀው ነው ማንኛውም ምግብ የሚጎዳ ነገር የለውም ከበዛ ካነሰ ነው እንጂ ተልባ ግን እንደ ማንኛውም መድኃኒትነት አለው ጥቅም አለው ብዙ ተጽፎለታል ተብሎለታል ማለት ነው ስለዚህ ብንመገበው መልካም ነው የሚሆነው ጤነኛ ምግብ ነው እንዴት ነው የምናዘጋጀው ብዙ አይነት ያዘገጃጀት መንገዶች አሉት ከብዙዎቹ አንዱን ነው ማሳያችሁ ዛሬ እና እንዴት ነው የምናዘጋጀው እንቆላለን መጀመሪያ ይለቀማል ቆሻሻ ይወገድና ንጹህ ከሆነ በኋላ መቁላት በምንችልበት እቃ በመጥበሻ የሚሆን በብረት ምጣድ እሳቱን ለሰስ አድርገን እንቆላለን ሲቆላ በሰል ያለና ጥሬ የሆነ አለ እንደዛ አድርገን መቁላት እንችላለን እዚህ እኔ ያለሁበት ግን ጥሬ ነው ያልተቆላ ነው በጌ ሻፖ አለ ያልተቆላው ተፈይቶ በጥሬው ያቀርቡታል ጥሬውም አለ የፈለገ በሁለቱም መጠቀም ይችላል ባልተቆላው ገዝቶ ጥሬውን ወይም ዘሩን ገዝቶ በመቁላት ማለት ነው እኔ እንደውም አንድ ጊዜ ያልተቆላውንና የተፈጨውን ከሾፕ ገዝቼ እዚህ ኦቨን ውስጥ አረኩት ዱቄቱን ማለት ነው የተልባውን ዱቄት ምን አለ በጥሬም ቢሆን በዱቄትም ቢሆን ዞሮ ዞሮ መብሰል ነው እና ዱቄቱን ማላመስበትና ማለበስልበት ምክንያት እንደዛ ማልሞክርበት ምክንያት ምንድነው ብዬ ሞከርኩኝ ከጥሬው ይሻላል ከጥሬው ይሻላል እኛ የተቆላ ተልባ መጠቀም ስለለመድን ያንን ጣም ነው የምንፈልገውና ከጥሬው ይሻላል እንደዛ ያረኩ ተቀማል ለምፈልገው ነገር ማለት ነው እና ይሄ ነው ልገልጽላችሁ የምፈልገው እና አሰራሩ ይሄኛው ቀላል እና ጊዜ የማይወስድ ነው ና ስንሰራ እነዚህን ያቀረብኳቸውን ብቻ አይደለም እናንተ ምናልባት የምታቆት ሌላ ጣዕም የሚያሳምር ካለ መጨመር ትችላላችሁ ማንኛውም ምግብ ላይ ማለት ነው ደስ ብሎንና አምሮን እንድንበላ ስለሆነ እኔም አቀውን እናንተ ላታቁ እናንተ የምታቆትን እኔ ላላቅ ስለምችል ሙያ እልቆ መሳፍርት የለውም ይፈጠራል ይሞታል ይጨመራል ስለዚህ መጨመር ይቻላል ማለት ነው ስለ አሁን ነጭ ሽንኩርት ጨምራለሁ እኔ ስሰራ እዚህ ግን አላቀረብኩትም ነጭ ሽንኩርቱን በዱቄትም ሆነ ከትፋችሁ መጨመር ይቻላል አድቆም ወረጎረድ ማርጎ ማለት ነው ግን ስለሚሸታ ስለሚያሸት ብዬ ፈርቼ ነው ጊዜ የሚመች ቤት በሚዋልበት ሰዓት እንደፈለጋችሁ ነጭ ሽንኩርት ቢጨመር ጤናም ነው ጣሙ ጣፍጣል ለሚፈልገው ሰው ማለት ነው እና አሁን ስራችንን እንጀምራለን ይሄ ነው እጄን ታጥቤ ተዘጋጅቻለሁ ስለዚህ ማጣፈጫውን መጀመሪያ እዚህ ላይ ጨምራለሁ ማለት ነው እና ውሃ ጨምራለሁ መጠን እንደ ፍላጎት ነው እንደ ተመጋቢው ብዛት ነው ስለዚህ እያየሁ ይሄ በቃል ብያለሁ ከዛ በኋላ እንመቼ እንደዚህ አድርግና ጨው ጨምራለሁ ማንኛውንም ብንጨምር ቀደም ተከተሉ ችግር የለውም ሚጥሚጣ ተልባውን ይበቃኛል ይሄ ሲበዛ ለሚፈልግ ሰው ማብዛት ይችላል
تنش ميفعلك تنش أنا بجمرهم أورد على فلازي بجمر على مالتنا أما سلال تلبسي بيت أبت عند عبت عبتو عند تفلع جنتنا نا ب يمتع البتع بتع عندي يمتع عندي وفر عندي لدى اللي دي بالا عندي لدى اللي دي مني فلع جبت مساعة على عند عزك جاجتنا ينقل عند زي نرجعنا تنش النمس الأول ما لسنا عم تنش بتقولي يوفر عليه موفر بحري على الانجرا بزو موفر يلبث كات أنا مالت على اللبث استطعمون وكم سالة انجراهم كم جمر يبقى فيت مالتنا شوية شوية ممكن هاتوا من جرا سلون من جرا يزيم ايه يبقى تبقى كنت بتشاهد انا ما يفلقه سلان جرا تولو مش عمي جمر على بعض ميت ميت طيبة قال استي ان انت سسارو انا موكر يالو يورا زيت كالاشو تبار قباتنا ميت افت كهولا تمقبو تالاشو ما يون كهولا دمو يكرال نا اهون انجراون جمر على بعض انجراون بجي سلام قرارة سجين ما تاتوالا ماشي هون تطبيعلو هي وضع سلام ماي متي معناته كذا بهلا انجرايل تطبطالو ماشي هون قلبت Sí, es chambraña. Sí, de ahí del cabello. አባለ ደጋ ከቢ بمعنى كمان ساتن ديمج نكا يتلبا فتفتن سارت شالو استي كاستا ماركواتشو هست يسارات شواتشون بتعام ማየት ስለምፈልግ ደስ ስለሚለኝ ምን ያህል ጠቅሟቸዋል፣ ምን ያህል ተመልካቾቼ ተደስተዋል፣ ምን ያህል ተማምረናል፣ እኔም እየተማርኩ ነው እየተረዳዳን ነው። እና እስቲ ማን ብዬ ይህችን ሰርቻለሁ በሉና ሄሎ አበሻ ላይ ፎቶውን ላክ አርጉልኝ። ሌዮ ልጆቼ፣ ወንድሞቼ፣ እናቶቼ ይሄን ሰርተውልኛል፣ እኔን ተክተውኛል፣ እንደገና ደግሞ የተሳሳትኩትንም አርመውኛል መክረውኛል ብዬ እንዳስታውስ እንዳይ እንደዛ አድርጉ። እንደገና ደግሞ ያላየም እንዳይ የበለጠ ተከታታይ ሲበዛና የሚማረው ብዙ ሲሆን ደስ ይላል። ሰው
ወልዶ እኮ ሲስሙለት ደስ ይላል። ስለዚህ የኔን ሙጤ ሳይ በጣም ነው ደስ የሚለኝ። በጣም አመሰግናለሁ። ሰብስክራይብ አድርጉ። የዛሬው ቪዲዮዬን ጨርሻለሁ ማለት ነው። በሚቀጥለው እስከምንገናኝ ሰላም ይግጠማችሁ። ሰላም ቆዩ። ደህና ሁኑ።